በኢፌድሪ አየር ኃይል የምስራቅ አየር ምድብ ተዋጊ ሄሊኮፕተር ስኳድሮን በአሸባሪው አልሸባብ ሰራዊት ላይ ከፍተኛ የሆነ ድልን ተቀዳጅቷል ተዋጊ ሄሊኮፕተር ዩኒቱ ይህንን ታላቅ ድል ያስመዘገበው ሰሞኑን በሶማሊያ አሚሶም ሰላም ማስከበር ተልእኮ ቅይር በማድረግ ላይ ባለው የሰራዊታችን አባላት ላይ ጉዳት ለማድረስ በማሰብ እንቅስቃሴ ባደረገው የአልሸባብ አሸባሪ ቡድን ላይ ባካሄደው የአየር ጥቃት ዘመቻ ነው የኢፌድሪ የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ ምርዳሳ በአሸባሪ ቡድኑ ላይ ስለተመዘገበ አንጻባራቂ ድል እንደገለጹት አየር ኃይላችን የሀገሪቱን የአየር ክልል ከመቼውም ጊዜ በላቅ ቁርጠኝነትና የወትሮ ዝግጁነት ደረጃ ባስተማማኝ ሁኔታ ከመጠበቅ ባሻገር ለምድር ኃይላችንም ጠንካራ ድጋፍ በመስጠት በሀገራችን ላይ የሚቃጡ ማንኛውን ወረራና የሽብር ድርጊት በአጭር ጊዜ መመከት የሚችል ጠንካራ ተቋም መሆኑን አስረድተዋል ለዚህም ማሳያ ሰሞኑን የተዋጊ ሄሊኮፕተር ስኳድሮኖች ና ከደቡብ ምስራቅ እዝ የእግረኛ ሰራዊት ጋር የጋራ ቅንጅትን በመፍጠር በአሸባሪ ቡድኑ ላይ በወሰደው የአየር ጥቃት ዘመቻ ያስመዘገበው ድል አንዱ ተጠቃሽ መሆኑንም ዋና አዛዡ አሸባሪ ቡድኑ በዘመቻው ከፍተኛ የሆነ ሰብአዊ ቁሳዊና ሞራላዊ ውድመትም እንደደረሰበት ተናግረዋል ዘመቻው እንግዲህ የመጀመሪያው በእኛ በኩል ጠላት ሊያደርግ የሚችለውን የጠላት አስተሳሰብና ፍላጎት ግዳጅ መቀበልና ማጥናት ነው የነበረው ስራ ከዚህ አንጻር ጠላትን የመጀመሪያ ምን አይነት መሰሪያ ነው የታጠቀው ምን አይነት ኃይል ነው ያለው የት ቦታ ነው ጥቃት ሊፈጽም የሚችለው የሚል ሰፊ ጥናት ነው ያደረግ ነው ኢንፎርሜሽን ወይም መረጃው እንደደረሰን ከዚህ በደንብ ከተጠና በኋላ የሚቀጥለው ስራ በዚህ ውጊያ ላይ ፕሬሽ ላይ የሚሳተፉ ወራሪዎች እና ክሮችን ስነ ዝግጁነት የማረጋገጥ መሳሪያዎቹን የማዘጋጀት ስራ ነው እየሰራ ነው ከዚህ አንጻርም ሰክሰስፉል የሆነ ወይም ደግሞ የተሳካ ዝግጅነት ካደረግነው በኋላ ሶስተኛ ደረጃ ያደረግነው የአመራርና ቁጥጥራችን አመራርና ቁጥጥራችን ሳይንሳዊ በሆነ መንገድ መመራት አለበት የሚል እሱንም በሚገባ አስቀመጥን ከዛ ስምሪት ነው ወደ ስምሪት ነው የገባ ነው ከዛ የት መቀመጥ አለባቸው የት ነው የእኛ ታዋጊ ኃይሎች መቀመጥ የሚገባቸው ፈጣን የሆነ እርምጃ ሊወስዱ የሚችሉበት የት ቦታ ነው ብለን እሱን ማጠናን እሱን ከጨረስን በኋላ ወደ ስምሪት ገባን እንደጠበቅ ነውም እኛ ባጠና ነው መልኩ ነው ጠላት ተዘጋጅቶ በጉዞ ላይ የነበረው ሰራዊታችንን ለማጥቃት ሰፊ የሆነ ዝግጅት ያደረገበትና እኛም ደግሞ በጥናታችን መሰረት የማዳግም እርምጃ ወስደን ሰራዊታችን በያለምንም ጉዳት ወደሚፈልገው አካባቢ እንዲገባ መንግስት የሰጠውን ግዳጅ እንዲፈጽም ያደረግንበት ሁኔታ ነው ያለው ለዘመቻው ስኬት በቀጥታ የሚሆን በተዋሪ ድርሻቸውን ላበረከቱ መላው የአየር ኃይል ሰራዊት አባላት በተለይም ይህን ታላቅ ግዳይ ለተወጡ ለተዋጊ ሄሊኮፕተር ስኳድሮን እና ለምድብ ሰራዊት አባላት በአየር ኃይል ኮማንድ ፖስት ላይ ኮማንድ ስምም ምስጋናቸውን አቅርበዋል በቅርቡ በአሸባሪው ቡድን ላይ በተወሰደው የማጥቃት እርምጃ ቡድኑ በሰላም አስከባሪ ሰራዊታችን ላይ ለማድረስ ያሰበው የጥፋት ተልእኮ ግቡን ሳይመታ የከሸፈ ሲሆን አሸባሪ ቡድኑ ከሰባ በላይ አባላቱ የተገደሉበት ሁለት ከባድ መሳሪያ የጫኑ ተሽከርካሪዎች የሆኑ በት ና በአጠቃላይ የተደረገው ዘመቻም የጥላትን አንገት ያስደፋ ና በስፍራው ለነበረው ወገንም ጦር መነሳሳት የፈጠረለት ታሪካዊ ድል መሆኑንም ተገልጿል በአሸባሪ ቡድን ላይ በተወሰደው ዘመቻ የተሳተፉ የስኳድሮኑ አባላትና የደቡብ ምዕራብ እዝ አመራሮች ህዝብና መንግስት የጣለባቸውን ህገ መንግስቷ የተልእኮ በድል ማጠናቀቃቸው የሚያኮራት ተግባር መሆኑን ገልጸው በውጊያ ወቅት የአየር ኃይላችንና የምድር ኃይላችን የጥምር ውጊያ ብቃት በከፍተኛ ደረጃ እያደገ መምጣቱን አስረድተው አሁን ያለው የሰራዊቱ አቅምም አስተማማኝ መሆኑንም ተናግረዋል ግዳጁን ተቀብለን ካደረግነው ጥናትና ዝግጅት አንጻር መቶ በመቶ ግባችንን መተናል ብሎ ማስቀመጥ ይቻላል የጠላት ሞራልም በጣም ክሰራ የደረሰበትና ሰራዊታችን ደግሞ በተቃራኒ በጣም ሞራሉ ከፍና ያለበት ሁኔታ ና የተነሳሳበት ሁኔታ ነው አሁን ያለው ማንኛውም ወቅት በአገሪቷ ላዋላዊነት ላይ የሚቃጣ ውጊያ ወይም ጥቃት በአንድ ሀይል ብቻ እንደማይሆን በሚገባ እናምንበታለን ጠንቅቅንም እናውቃለን። ስለዚህ በጋራ መዋጋት የጥምር ውጊያ የሚባለው ፅንሳ ሀሳብም ከአሁን በኋላ ከዚህ ትልቅ ትምህርት ወስደን የጥምር ውጊያ የሚባለው ለወደፊትም እየሰራንበት የምንሄድ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። እንደተባለው የጋራ አንድነታችን የአጎራባች ክፍሎች ወይም ደግሞ ምድር ና አየር ኃይላችን ያደረጉት የጥምረት ውጊያ ነው ለዚህ ያበቃንና ይሄን ስራ ለወደፊትም አጠናክረን እንቀጥላለን ብዬ ነው ማስበው በሌሎች ምድቦችም ሊቃጣ ከየትኛው ማቅጣጫ ሊነሳም እንደሚችል በሚችሉ ውጊያዎች በእንደዚህ አይነት መልኩ ሳይንሳዊ በሆነ መንገድ በአጭር ጊዜ በአጭር ክሳራ በአጭር ሪሶርስ መዋጋት እንደምንችል ነው ምለው